Sí. Misin George, bundan sonra çu. Ya bilmezse. Amin derler. Kaçın seni kimse görmüyor. Amin. Şükür. Allah'a şükür. Eşim, nasıl var çu mu Zari, vegetar etmiş miyim Maharoshi? Maytaya çocuğu, ödeci gazı şabıraçı mayıt çıralım. Hala benim yaltaya çocuğu sizi bari o talebe tatlı mı kabul çıralım? Ne güzel. Bayını bir tane yine görsün oğlum. Hadi gel. Akata kabul mü? Akata kabul mü? Akata kabul mü? Akata kabul mü? Vavel. Vavel. Vavel feskajus. Vavel feskajus. አሐዱ አምላክ አሐዱ አምላክ አሜን አሜን። እንደምን አደራችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ታጥናል ታጥናል ከፀሐይ መውጣት ከፀሐይ መጥጋ ስሙ የተመሰገነ ይሁን አሜን። እሺ፣ ዛሬ የምንማማርበት የትምህርታችን ርዕስ እስከ ዛሬ ከተማርንበት ትንሽ ልዩነት ይላል። በአይናችሁ እያያችሁ ሁላችሁም በምትጫወቱበት ፊኛ ሁላችሁም በምታውቁት ነገር በሚቀጥለው ሳምንት ደግሞ ሁልጊዜ አጠገባችሁ ባለ ነገር እያመጣሁን አስተምራችኋለሁ። ዛሬ የምንማማረው ስለ ትዕቢትና ስለ ትሕትና፣ ስለ ትዕቢተኛ ሰውና ስለ ትሑት ሰው ወይም ጸባየኛ ሰው፣ ስለ ጨዋ ሰው እያነጻጸርን እናያለን። እሺ፣ ወንድማችን አቤኔዘር እኔም ከእናንተ ጋር ሆነን ትምህርቱ እንዲገባችሁ አድርገን እንነግራችኋለን። ሁላችሁም ስታዳምጡ በዚህኛው ጆሮአችሁ አይደለም ማዳመጥ ያለባችሁ፣ ውስጥ ባለው በልባችሁ ጆሮ። እሺ፣ ይሄኛው ጆሮአችሁ በደንብ ይስማ፣ ከዛ በኋላ የውስጥኛው ጆሮ ደግሞ በደንብ ይስማ። ካጠገባችሁ የሚያወራውን ዝም በል ስትሉት ክፍሉ ጸጥ ይላል። የሚያወራ ካለ ዝም በል። እሺ፣ እንደተለመደው ምታችንን ጀምራለን። ማፈጠረ ስላሴ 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 ስንት ናቸው? አንድም ሶስት ናቸው። አንድም ሶስት ናቸው። አንድነታቸው እንደምንድን ነው? አንድነታቸው እንደምንድን ነው? በመለኮት በመለኮት በባህሪ በባህሪ በአገዛዝ በአገዛዝ በስልጣን በስልጣን ሶስትነታቸው እንደምንድን ነው? ሶስትነታቸው እንደምንድን ነው? በስም በስም በአካል በአካል በግብ በግብ በስም ሶስትነታቸው እንደምንድን ነው? በስም ሶስትነታቸው እንደምንድን ነው? አብ አብ ወልድ ወልድ መንፈስ ቅዱስ መንፈስ ቅዱስ በአካል ሶስትነታቸው እንደምንድን ነው? በአካል ሶስትነታቸው እንደምንድን ነው? አብ ፍጹም ገጽ አለው። አብ ፍጹም ገጽ አለው። ወልድ ፍጹም ገጽ አለው። ወልድ ፍጹም ገጽ አለው። መንፈስ ቅዱስ ፍጹም ገጽ አለው። መንፈስ ቅዱስ ፍጹም ገጽ አለው። በግብ ሶስትነታቸው እንደምንድን ነው? በግብ ሶስትነታቸው እንደምንድን ነው? አብ ወላዲ አብ ወላዲ አባት ነው። አባት ነው። ወልድ ተወላዲ ወልድ ተወላዲ ልጅ ነው። ልጅ ነው። መንፈስ ቅዱስ ሰራፊ መንፈስ ቅዱስ ሰራፊ ሕይወት ነው። ሕይወት ነው። እግዚአብሔር አምላካችን ከኛ ጋር ይሁን። አሜን። እሺ፣ ወንድማችን አቤኔዘር አሁን ከኔ ጋር እየተረዳዳን የሆነ ደስ የሚል ነገር እንሰራለን። ሁላችሁም አዳምጡ። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ጋር ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ይላል። ይሄ እግዚአብሔር ቃል ነው። ኢየሱስ የተናገረው እኔ የዋህ ነኝ አለ። ከዛ ቀጥሎ ደግሞ በልቤም ትሑት ነኝ አለ። የዋህ ምን ማለት ነው? ትሑት ምን ማለት ነው? ከዛ ደግሞ የዚህ ተቃራኒ የሆነው ትዕቢተኛ ሰው ማለት ምን ማለት ነው የሚለው በደንብ ነው ያለው። ኢየሱስ ክርስቶስ ምንድን ነኝ አለ? የዋህና ምንድን ነኝ? ትሑት ነኝ። የዋህና ትሑት ነኝ አለ። ስለዚህ አሁን ይሄ ፊኛ የዋህና ማለት ትሑት ትሕትና ያለውን ሰውና ትዕቢተኛን ሰው ያስተምረናል ማለት ነው። እሺ፣ እዚህ ፊኛ ውስጥ ምን አለ? አየር አለ። እዚህ ፊኛ ውስጥ ውሃ አለ። እዚህ ፊኛ ውስጥ ሌላ እህል ምናምን ስኳር ምናምን ነገር አለ። ባዶ ነው አይደል? አሁን ልጆች ይሄ ፊኛ ምን ያስተምረናል መሰላችሁ? የሰው ልቦና ነው የሚለው። ይሄ የሰው ልቦና ነው።
እዚህ ፊኛ ውስጥ የፈለግነው ነገር ስንከትበት እንደሚይዝ ሁሉ እናንተ እዚህ የመጣችሁት ልትማሩ ነው አይደል? ስለዚህ ልትማሩ ስትመጡ በልቦናችሁ ውስጥ የእግዚአብሔርን ቃል ታስቀምጣላችሁ ማለት ነው። አሁን እዚህ ውስጥ ውሃ ስንከት ውሃ የእግዚአብሔር ቃል ነው ማለት ነው። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ እኔ የህይወት ውሃ ነኝ፣ እንዲሁም ደግሞ ሳምራዊቷን ሴት ምን አላት በዮሐንስ ወንጌል ምዕራፍ 4 ላይ ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ ውሃ የህይወትን ውሃ ስጠኝ ትይው ነበረ አለት። ጌታ ሆይ እንዳልጠማ ድጋሚ እዚህ ጉድጓድ መጥቼ ውሃ እንዳልቀዳ እባክህን፣ ይሄ ሁልጊዜ አንድ ጊዜ ከጠጣው በኋላ ሁልጊዜ እንዳልጠማ የሚያደርገኝን ቆንጆ ንጹሕን ውሃ ስጠኝ አለችው። አወቀች፣ ልቡ አወቀ ኢየሱስ ክርስቶስ የህይወት ውሃ መሆኑ። ውሃ ስንጠጣ ደስ ይላል አለ፣ ያረካል አለ። አሁን ውሃ የጠማው ሰው ጁስ ተበጥብጦ ወይም ስታር ተበጥብጦ ቢጠጣ ይረካል አይረካም? ስኳሩ ቁምጠጥ ስለሚያደርገው በደንብ ደስ አይ። ውሃ ግን ደስ ይላል፣ ግጥም አድርገን ነው የምንጠጣው። ያሳያችሁ። እሺ፣ ውሃ የኢየሱስ ክርስቶስ የቃሉ ምሳሌ ነው። እዚህ ውስጥ እፍ ብዬ ስነፋው ደግሞ የምን ምሳሌ ነው? የትዕቢተኛ ሰው ልቦና የትዕቢቱ ምሳሌ ነው ማለት። ትዕቢት ማለት አልታዘዝም ባይነት፣ ትዕቢት ማለት ለወላጅ ባለመታዘዝ ምክንያት እደጅ ስራ ሳይሰሩ ከልጆች ጋር ኳስ ሲራገጡ መዋል፣ ሴቶችን ብትሆኑ ገመድ ዘሉ መዋል። አትጫወቱ ማለት ሳይሆን ለቤተሰብ በምትታዘዙበት ሰዓት፣ እንደገና ስትታዘዙ ደግሞ እየተመናጭቃችሁ ተይጁማየ ምንድን ነው እንደዚህ ምትይ እያላችሁ የምትሉት ነገር ምን ይባላል? ምን ይባላል? አንድ ላይ በሉት። ትዕቢተኛ ሰው፣ የሚቆጣ ኩሩ ሰው ይባላል። ስለዚህ በመጽሐፍ ቅዱስ ውስጥ ትዕቢተኛ ሰው በብዙ ነገር ተመስሏል። ልቦናችንን ከፍ ከፍ የምናደርግ ከሆነ አሁን አንዳንድ ሰዎች መኪና ስላላቸው፣ ገንዘብ ስላላቸው፣ በጣም ብዙ ሀብት ንብረት ስላላቸው ምን ይላሉ? እኔ ሁሉም ነገር ስላለኝ ምንም አያስፈልገኝም፣ ልጆቼን አበላለሁ፣ አጠጣለሁ፣ አስተምራቸዋለሁ፣ ስለዚህ እኔ ምንም ነገር አያስፈልገኝም ይላሉ። ቤተክርስቲያንም ሳይመጡ የሚውሉ የማይሳለሙ ሰዎች አሉ። ምን ስላላቸው? ብቻ ሀብት ንብረት፣ ገንዘብ ስላላቸው። እነዚህ ምን ይባላሉ? ትዕቢተኞች ይባላሉ። ገንዘብ እያላቸው ሀብት ንብረት እያላቸው ግን ለድሃ የሚሰጡ ቤተሰቦቻቸውን የሚረዱ ችግረኛ የሚረዱ የኔ ቢጤዎችን የሚያለብሱ አረጋውያንን የሚረዱ እነዚህ ደግሞ ምን ይባላሉ? ትሁታን። የእግዚአብሔር ሰዎች ትሁታን ይባላሉ፣ የዋሆች ይባላሉ። ስለዚህ ሁለቱን ነው አሁን አይምሯችሁ በደንብ እንዲያዳምጥ የምፈልገው ሁለቱን ነው። ትዕቢተኛ ሰው ምን ምን ነገር ያጋጥመዋል የሚለውን ነገር ሁላችንም እናያለን። እሺ መምህር፣ አንተ እዚህ ፊኛ ውስጥ ይሄን ውሃ ትሞላለህ፣ ይሄ ደግሞ እዚህ ፊኛ ውስጥ አየር እሞላለሁ። እየሰማችሁ ነው? እዚህ ፊኛ ውስጥ ምን እሞላለሁ? አየር እሞላለሁ። እሱ ደግሞ እዚህ ፊኛ ውስጥ ውሃ ይሞላል። እኔ እንደ ትዕቢተኛ ልሆን ነው ማለት ነው። አየር ስሞላ ምንድን ነው ብያቸዋለሁ? በአየር የተወጠረ ፊኛ እፍ አድርጌ ስነፋው እንዴት እንደሚሆን እዩት። አሁን ይሄ ፊኛ ተወጥሯል፣ ያው ቋጥሬዋለሁ። እሺ መምህራችን ደግሞ ወንድማችን ውሃ ሞልቶታል። ቋጥረው እያያችሁት ነው። ውሃ ሞልቷል። አዎ ልጆች፣ እዚህ ውስጥ ምን አለ ብያችኋለሁ? አየር ወይን ትዕቢት፣ አየር ወይን ትዕቢት። በአየር የተሞላ ፊኛ በትዕቢት የተወጠረ የሰው ልቦና ነው ብያችኋለሁ አለ። ስለዚህ ሁሉም ሰው እቤቱ ለቤተሰቡ የማይታዘዝ ከሆነ ጓደኞቹን በሙሉ እኔ እኮ አባቴ መኪና አለው የኔ አባት እኮ በጣም ሀብታም ነው እያለ ጓደኛውን የሚያስቀና ምንድን ነው ማለት ነው? ትዕቢተኛ ነው ማለት ነው። የኔ አባት ገንዘብ ስላለው ትንሽ ገንዘብ ትንሽ ሳንቲም ምሳ ሲቋጠርልኝ የአንተ ምሳ ትንሽ ከሆነ ወይም ምሳ ካልያዝ አብረን እንበላለን አይዞ እና ችግር የለውም እያለ የሚያቀርብ ደግሞ ምን ይባላል? የዋህ ወይም ትሁት ይባላል። ስለዚህ አሁን
እዚህ ጋር እናስቀምጣለን። ሁላችሁ ተመልከቱ ተመልከቱ። አሁን በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ እሺ፣ አንድ ሰው ቤቱን በአሸዋ ላይ ሰራ። ከዛም በኋላ ከፀሐይ ብቻ ነበር ለመከላከል ቤቱን የሰራው። ለካ ጎርፍ የሚባል ነገር አለ፣ ለካ ንፋስ የሚባል ነገር አለ። ንፋሱ ሲነፍስ ጎርፍ ሲመጣ ቤቱ ፈረሰ። ምን ላይ ስለተሰራ? አሸዋ ላይ ስለተሰራ። ድንጋይ ላይ ደግሞ አንድ ጎበዝ ሰውዬ ቤቱን ሰራ። ድንጋይ ውስጥ ተቆፍሮ የገባ እንጨት ይወድቃል? አይወድቅም አይደል? አዎ። ከዛ ንፋስ በኃይል ቢመጣ ጎርፍ ቢመጣ ቤቱን አላፈረሰውም። ቤቱ ጠንካራ ሆኖ ቆመ ይላል። ቤት የተባለው እኛ ነን። እሺ፣ ልቦናችን ውስጥ ያለው የእግዚአብሔር ቃል የሚያስቀምጠው ቤት ነው። ንፋስ የተባለው ሰይጣን ነው፣ ፈተና ነው። ጎርፍ የተባለው በዚህ ምድር ላይ ስንኖር እናትና አባቶቻችን ገንዘብ ሊቸገሩ ይችላሉ። እማዬ ቀሚስ ግዢልኝ፣ ሳንቲም ቀሚስ የለኝም፣ ነጠላ ግዢልኝ፣ ደብተር ግዢልኝ ስንላቸው ልጄ እባክህ ቤት ውስጥ እኮ የሚበላ ነገር የለም፣ በቀን አንድ ጊዜ ብቻ ነው የምንበላው፣ እባክህን ትንሽ ታገስ፣ እሺ አይዞህ፣ በሚቀጥለው ዓመት ሀብታም እንሆናለን እያለች እናት ስታጽናና ጎርፍ ጎረፈ። ቤት ውስጥ ፈተና መጣ ማለት ያ። እሺ፣ እየሰማችሁ ነው ልጆች? አሁን በትዕቢት የተወጠረ ሰውዬና የእግዚአብሔር ቃል ያለበት ሰውዬ እዚህ ጋር ተቀምጠዋል። በትልቅነት የቱ ይበልጣል? በትዕቢት የተወጠረው ጎልቶ ይታያል አይደለ? የእግዚአብሔር ቃል ያለበት ሰውዬ ትንሽ ነው፣ ያው እዚህ ጋር ቁጭ ብሏል፣ አይታይም ብዙ። ግን አሁን ንፋሱን ልናነፍሰው ነው። መምህር እስቲ አንድ ጊዜ እፍ በልና ንፋሱን ልቀቅበት። ማን የወደቀው? ትዕቢተኛው ወደቀ። አቅም የለውም ማለት ነው። አያችሁ፣ ንፋስ ነፈሰ፣ ጎርፍ ጎረፈ፣ የእግዚአብሔር ቃል ያለበት ሰው ወደቀ። አያችሁ፣ ክብደት እራሱ አለው። እስቲ አምጣው መምህር ወንድሜ። ይኸውላችሁ አሁን እንደዚህ እንደዚህ አድርጋችሁ ብታዩት ነይ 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 እስቲ ሁለቱን ያዙ። ወደዛ ወደ ልጆቹ ዞር ብለሽ አሳያቸው። እዚህ እዚህ ጋር ነይ እዚህ አሳያቸው። ወደ ልጆቹ የቱ ይከብዳል? አያችሁ፣ እየሰማችሁ ነው? የቱ ይከብዳል አለች? ውሃ ያለበት አይደለ? ለምንድን ነው የሚከብደው? ከውሃና ከንፋስ የቱ ይከብዳል? ስለዚህ የእግዚአብሔር ቃል ከባድ ነው ማለት ነው አይደለ? በውስጣችሁ የእግዚአብሔር ቃል ካለ እናንተ ምንድናችሁ ማለት ነው? ከባድ ናችሁ ማለት ነው። በአይን ሲታይ ይሄ ትልቅ ነው አይደል? ምን ይሄ በአይን ሲታይ ትልቅ ነው። በአይን ሲታይ ግን የእግዚአብሔር ቃል ውስጡ ስላለበት ይሄኛው በልጧል፣ ንፋስም አልወሰደውም። ሌላ ደግሞ ላሳያችሁ ልጆች፣ ሌላ ደግሞ ላሳያችሁ። ከኔ ጋር ናችሁ? አዎ። አሁን ደግሞ እስቲ የሆነች ስንጠር ነገር ወይ ሽቦ ነገር እሺ ልጆቹ፣ እዚህ ጋር አሁን ደግሞ ምንድን ነው ይሄ? ስንጠር ስቴኪኒ ማለት እኔ ስንጠር ትሉኛላችሁ ብዬ ነበር ማስበው፣ በእንግሊዝኛ መለሳችሁ። እሺ፣ ይሄ ስቴኪኒ ነው። መምህር ይዘዋል። አሁን የትኛውን ያፈንዳላችሁ? አሁን ይቺ መርፌ ማለት ትንሽዬ ፈተና ነች ብለን እንበል። ለምሳሌ በህይወታችሁ ውስጥ የሚገጥማችሁ ፈተና አለ። ደብተር ስታነቡ ደብተር ስታነቡ አይገባችሁም። መጽሐፍ ስትገልጡ አይገባችሁም። አስተማሪ ሲያስተምር እምቢ ይላችኋል። ምን ይሻለኛል? አምስተኛ ክፍል ነው ሁለት ጊዜ ወደኩኝ፣ ስምንተኛ ክፍል ነው ሁለት ጊዜ ወደኩኝ፣ አንደኛ ክፍል ደግሞ አሁን ደግሞ ከብዶኛል፣ ምን ይሻለኛል እያላችሁ ስታጠኑ ስታጠኑ አልገባ ይላችኋል። ልክ ነኝ አይደለም? አሁን እንዲገባችሁ ምንድን ነው የምታደርጉት? ማጥናት ብቻ ነው? እናንተ የሰንበት ተማሪዎች ስለሆናችሁ ምን ታደርጋላችሁ? እንጸልያለን። ስለዚህ ፈተና ትባላለች። እሺ፣ ስንጠራው ምንድናት? ምንድናት? ፈተና ነች። አሁን ትዕቢተኛው ሰው ሲወጋና የእግዚአብሔር ቃል ያለበት ሰው ሲወጋ ምን አይነት ልዩነት እንደሚያመጣ ተመልከቱ። ጆሻ ፊኛዬን አባከነብኝ። እሺ
ተበሳ ፈነዳ ጮኸ ግን ተቀጇል አይደል ያው ተቀጇል ግን ባህል ጮሆ አልቅሶ የፈነዳው ይተኛው ቲቪተኛው እስኪ ተበጣጣ ሰው ነው አንተው ማምሽ አንተ ይወላችሁ ሲፈነዳም ደግሞ በጥስጥስ ብሎ ጫርቆ ነው ይገርም ነው ታያችሁ ይሄ ማለት የሚተብት ሰው ወይም ቲቪተኛ ለቤተሰብ ለእናትና ለአባቱ የማይታዘዝ ሰው ትንሽ እየፈተና ሲገጥመው አልታዘዝ ሲል እንደዚህ ነው በጥስጥስ ነው እየሰማችሁ ነው አሁን መምህራችን ይሄንን ፊኛ መጥቷል ወግቶታል ግን ትንሽ ትንሽ እየፈልጣባጣ ነው ትንሽ ትንሽ የእግዚአብሔር ቃል ያለበት ሰው ምንም እንኳን ችግር ፈተና መከራ ቢገጥምበት ቢያጋጥመው ምን ይሆናል ማለት ነው ልጆች ቶሎ ይፈነዳል አይፈነዳም የተወጋበት ቦታ ብቻ ነው ቀስ ያለ የሚያንጠባጥበው አሁን ቤት በኩል እንደሆነች ታስታውቃለች ጫን ብላ ወይዮ አያችሁ አሁን ምን ማለት መሰላችሁ ልጆች ይሄ የተቀደደው ቦታ አሁን ደፈንኩት አሁን ይፈሳል አዎ መድፈን ማለት እግዚአብሔር ቤት መጥቶ እግዚአብሔር ሆይ ኃጢአት ሰርቻለሁ ይቅር በለኝ የማየን ማረፈትቼ ሳንቲም ሰርቄያለሁ ስኳር ልሻለሁ ብር ሰርቄ ይሄ በረዶ ምናምን የሚባለውን ነገር ለመላስ አይደል የተለያዩ ነገሮችን ለማድረግ እናትና አባቴን አስቀይሜያለሁ ሰድቤያቸዋለሁ አመናጭቄያቸዋለሁ እግዚአብሔር ሆይ ይቅር በለኝ ስንል ቀዳዳውን ደፈን ነው ማለት ነው የእግዚአብሔር ቃል ያለበት ሰው በውስጡ ፈተና ቢገጥመውም ያልፋችሁ ለዚህ ነው እሺ እየሰማችሁ ነው አሁን ከእናንተ መካከል አንድ ልጅ ፈልጋለሁ ጥያቄ ብጠይቅ እሺ ና አሁን እሱ ልጅ እዚህ ጋር ይበጣል ይሄ የተቀደረው ቦታ ላይ በምን ይበጣል እንዳይፈስ በፕላስተር ሌላስ እሺ ዛጋ በማስቲሽ እሺ በአሚር አሚር ማው ፊኛውን ያበላሻታል አሚር ከባድ ነው አይደል ሌላስ በምን ይለጥፎ በገመድ ባስሮ ይተላ እሺ ዛጋ በማስቲካ በምታቀው አይደል አሁን ይሄ ቀዳዳ የሚደፈነው በምንድን ነው አለች በተለያየ አይነት ነገር በፕላስተር ሲለጠፍና በማስቲካ ሲለጠፍ ይለያያል አይደል ቶሎ ሚላጠቀኝኛው ማስቲካ በማስቲካስ ይለጠፉ ስለዚህ እግዚአብሔር ቤት መጣን ችግራችንን ከነገርነው በኋላ እግዚአብሔር ችግራችንን ያሰግዳል አያሰግድም ቀዳዳውን ይደፍናል አይደፍንም እማዬና አባዬ ማታ ማታ እየተጨቃጨቁ አንቺ ልጅ እንደዚህ አረክሽው አንተን እንደዚህ አረከው ዝም በይ ይሳዋል በቦክስ መጥፊ ሲመጣጡ እናንተ እንደ ቴሌቪዥን ቁጭ ብላችሁ ቃና እንደማየት እማዬና አባዬን ታያላችሁ አረክ ይሄ ችግር ነው አይደል ስለዚህ ወዲያውኑ ወጣችሁ መጣችሁ እንደምን ታረጉት ለክርስቲያን መጣችሁ እግዚአብሔር ሆይ ማየና አባዬን ባክህ ሰላም አድርጋቸው ሰላም አድርጋቸው እንላለን አይደል አሁን መምህራችን ሌላ ፊኛ ውስጥ ደግሞ ውሃ ይሞሉልናል ይሄኛው ስለተቀደደ ማለት ነው ሌላ ነገር ላሳያችሁ ነው አንተ ደግሞ ነይ እሺ ደግሞ ክብሪት ለቁሽ ይሄን ሻማለሽ ስለዚህ ወጥ እሺ አሁን ደግሞ ምን አሳያችሁ ሌላ ፈተና ነው መጀመሪያ ምን አሳያችሁ ንፋስ አይደለ መጀመሪያ ምን አሳያችሁ ንፋስ እፍ ሲባል የትኛው ወደቀ ቲቪተኛው ፊኛ እሺ ቀጥሎ ደግሞ በመርፌ ሲመታ ቶሎ ብሎ የተነደው ማን ነው ቲቪተኛው ፊኛ አሁን ደግሞ በእሳት እንፈትነዋለን እሳት እናረጋለን ባጠርቆ እሳቱ ላይ እያያችሁ ነው ይወላችሁ ልጆች ተመልከቱ ፈነዳ እንዴ አልፈነዳ እሺ አልፈነዳ ማለት ግን ተቆራራ አይደል ወበዝች ቆዩ ዝም በሉማ ልንገራችሁ አንድ ጦሩ ደስ የሚል ነገር ልንገራችሁ ስትጾሙ ስትጸልዩ ይደክማል አይደክምም ስትሰግዱ ላብ ይወጣል አይወጣም ግን ምን ጾመው ምን ጸልየው ምን ሰግደው ምን ለማምጣት ነው
በረከት ጎበዝ። ስለዚህ ማንኛውም ሰው ወደ እግዚአብሔር ሲጠጋ ትንሽ የፈተና መከራ ይደርስበታል። አያችሁ? ጠቆራ ስጋችን ሊከሳ ይችላል፣ መከራ ሊገጥመን ይችላል። ግን እሳት ይሄው እሳት ቢነካው አልፈነዳም ማለት ውስጡ ምን ስላለ ምንድነው? ውሃ አንድ ላይ የእግዚአብሔር ቃል ውስጥ ያለበት ሰው እሳት አያቃጥለውም። እሳት ስላችሁ የኛው እሳት አይደለም። እሺ፣ እቤት ገብታችሁ ዛሬ ትምህርት ተምር ያለው ጄል ብላችሁ እንደዚህ እንዳትሰሩ። ስለዚህ እሳት ያልኳችሁ ችግር፣ መከራ፣ እናትና አባቶቻችሁ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ትምህርት ቤት ውስጥ አስተማሪ ያለ ጥፋታችሁ ሊገልፋችሁ ይችላል፣ ብዙ ችግር ሊገጥማችሁ ይችላል። ግን ችግር መከራ ሲያጋጥማችሁ እሳቱን ትቋቋሙታላችሁ። ማን ስላለ ውስጣችሁ? እግዚአብሔር ስላለ። አሁን ፊኛው አልፈነዳም። አየር ያለበትን ፊኛ ደግሞ እንሞክረው እስኪ። ጨምርበት። እሺ መምህራችን፣ ወንድማችን አሁን ተመልከቱ፣ ተመልከቱ፣ ተመልከቱ። አይገርማችሁም? እሳቱን አጠፋው። ምን አይነት ቀሽም ነው? የቲቪ ተኛ ቀሽም ምንም መቃብ። ስለዚህ ከእናንተ መካከል አዳምጡ፣ ልጆች አዳምጡ። ከእናንተ መካከል ቲቪ ተኛ ሰው ካለ ስንት ጊዜ ተሸንፏል ማለት ነው? ሶስት ጊዜ። መጀመሪያ በንፋስ ተሸንፏል፣ ቀጥሎ በመርፌ። በትንሽ ነገር እኮ ነው፣ በመርፌ እንደዚህ በስቲኪኒ ነቃ ሲደረግ ጧ። አሁን ደግሞ እሳት ትንሽ ገና አጠገቡ ሳይጠጋ እኮ ነው መምህራችን ጠጋ ሲያደርገው እሳቱንም አጠፋው። የሚገርም እኮ ነው። አጥፍቶ ጠፊ፣ አጥፍቶ ጠፊ። ስለዚህ ዛሬ ቆንጆ ነገር ነው የተማርነው ማለት ነው። አዎ። አሁን ደግሞ እስቲ ደግሞ መምህራችን ቅድም ከጎን ነበር አንቺኛው ፊኛ የተወጋችው። አሁን ውሃው የሚያልቀው እስከየት ድረስ ነው ማለት ነው? ቀዳዳው እስካለበት ቦታ ድረስ አይደል? ቀዳዳው ካለፈ በኋላ ውሃው ይፈሳል? ለምን ሚነግረኝ? ቀዳዳውን ስላለፈው አይደል? ስለዚህ ሁላችንም የእግዚአብሔር ቃል ውስጣችን ካለ ችግሩን ካለፍ ነው የእግዚአብሔር ቃል አይባክንም፣ አይፈስም። እሺ፣ ከኔ ጋር ናችሁ? ገብታችኋል? እስቲ እንደገባችሁ በሆነ ነገር ግለጹ። እሺ መምህራችን፣ አሁን ምን ያደርጋል? ደግሞ ይሄኛው ከጎን ነበር አዳኛው የተበሳ፣ ይሄ ደግሞ ከስር ይበሳዋል። ከስር ከስር ይበሳዋል። አያችሁ፣ በመበሳት ራሱ ችግር ነው። የእግዚአብሔር ቃል ያለበት ሰው ቶሎ አይበሳም፣ መከራ ቶሎ አይቀበልም። እምቢየው ነው የሚለው። ና ጴንጤውን እምቢ ና እንደዚህ እናድርግ፣ ቤተክርስቲያን ሰንበት ትምህርት ቤት ባለበት ሰዓት ናፋስ ንጮት እምቢ፣ ቤተክርስቲያን አለ። ቶሎ አይበሳው፣ ቶሎ እሺ አይልም። የእግዚአብሔር ቃል ያለበት ሰው ከስር ነው የተበሳው። ግን አሁን ዝም ብዬ ባንጠለጥለ ውሃው ያልቃል አያልቅም? ያኛውስ አያልቅም? ሁለቱ ልዩነታቸውን አያችሁ? ከስር የተበሳው ጴንጤዎች የተነፈሱበት መናፍቃኖች የተነፈሱበት ሰው ነው። ቀዳዳውን ካልደፈነ አንድ ቀን ውሃው ማለቁ አይቀርም፣ የእግዚአብሔር ቃል ማለቁ አይቀርም። ይሄኛው ግን ከጎን ስለሆነ የተበሳው፣ ለምሳሌ መዋሸት፣ መስረቅ፣ መሳደብ፣ እናትና አባትን አለማክበር፣ እነዚህ ከጎን መበሳት ናቸው። ይላችሁ ከጎን የተበሳው ቃሉ አለ። ከታች ከተበሳ ግን የምን ትርጉም ነው ብያችኋለሁ። ማን ተንፍሶበታል? ሰይጣን ተንፍሶበታል። ስለዚህ ሰይጣን የተነፈሰበት ሰው ቀዳዳውን ካልደፈነ አንድ ቀን ምን ይሆናል? ውሃው ያልቃል። ውሃው ካለቀ የእግዚአብሔር ቃል ካለቀ በኋላ ይሄ ራሱ ተቋጥሯል እኮ። የሚገርማችሁ ነገር ቋጠሮና ማንም አይፈታውም። ማንም ሰው አይፈታውም። ከስርም ተበስቷል፣ ውሃው አልቋል። ፊኛው መጨረሻ ለምን ይሆናል? ባዶ ይሆናል። ውሃ እንዳይገባበት ተቋጥሯል። ከስር ደግሞ አልተደፈነም በጊዜው። ስለዚህ የእግዚአብሔርን ቃል በውስጣችሁ ይዛችሁ እኛ ጋ ያለው ኢየሱስ ክርስቶስ ብቻ ከሆነ አምላክ እናንተ ጋ ያለው ኢየሱስ ክርስቶስ እኮ እናንተ አምላክ አይደለም፣ ውሸታችሁን ነው። ማርያም አታማልድም፣ መላእክቶች አያማልዱም ቢሏችሁ እንዴ ነው እንዴ? አሃ ልክ ነህ ለካ።
ማርያም ለካ ታማልድ ኢየሱስ ክርስቶስ እናንተ ጋር ያለው ደብተር እርሳስ እስክሪብቶ እርዳታ ስለሰጣችሁ ማርያምን መካድ አለባችሁ እንዴ? ልብስ ደብተር እስክሪብቶ እርሳስ እየሰጡ ማርያምን ካዱ ይላል። ኢየሱስ ክርስቶስን ካዱ። ኦርቶዶክስ ሃይማኖታችሁ ከቤተ ክርስቲያን ውጡና የኛ ሃይማኖት አባል ሁኑ ይላል አይደል ልጆች? እየሰማችሁ ነው? አዎ። ግን ምንድነው መልሳችሁ እናንተ? አይሆንም በሉ። አይሆንም እስቲ በሉ። አይሆንም አይሆንም እጃችሁ እንደዛ አይሆንም በሉ። አይሆንም አይሆንም እምቢ በሉ። እምቢ ሃይማኖቴን አልክድም። ሃይማኖቴን አልክድም። አባቶቼን ወዳለሁ። አባቶቼን ወዳለሁ። እናቶቼን ወዳለሁ። እናቶቼን ወዳለሁ። ሃይማኖቴን ወዳለሁ። ክርስቲያንን አከብራለሁ። በኢየሱስ ስም አከብራለሁ። እታዘዛለሁ። ትሁት ነኝ ወይ? ትሁት ነኝ። እግዚአብሔር ይረዳኛል ወይ? እግዚአብሔር ይረዳኛል። እመቤታችንን እወዳለሁ። እመቤታችንን እወዳለሁ። ጎበዝ። በጣም ጎበዝ። ስለዚህ ዛሬ የተማረቱት ገብቷችኋል አይደል? ኛ ሰው ያው በጥስጥስ ወጥቷል። በስ ይሄ እሳት የመስታው ነው። አቤት አቤት አቤት! ምን መስሏል? ረጅም አመት የተነፈሰ ካራቴራ ይመስላል። ይሄኛው ደግሞ በጥስጥስ ብሎ ኮፍያ ይሆናል እንዴ? አይው ነው ላሻንጉሊት ኮፍያ ይሆናል አይደል? ስለዚህ ቲቪተኛ ሰው በቃ ዜሮ። የእግዚአብሔር ቃል ያለባቸው ሰዎች ደግሞ ፈተና ቢገጥማቸውም እስካሁን ድረስ ቃሉ ውሃው አልቋል። እስካሁን ድረስ ውሃው አላለቀም አለ። ስለዚህ በሚቀጥለው ሳምንት ውሃው አልቆ እንዳይገኝ ቶሎ ብዬ መለጠፍ አለብኝ። ቶሎ ብላችሁ ንስሐ ግቡ እሺ። የሆነ ጥፋት ስታጠፉ ወይኔ እግዚአብሔር ተቆጣኝ፣ ወይኔ ወይኔ፣ አሁን በቃ ትምህርት እምቢ ይለኛል ማለት ነው፣ ቶሎ ብዬ ሂጄ ይቅር በለኝ ማለት አለብኝ ብላችሁ ሮጣችሁ መታችሁ ከትምህርት ቤት በቤተ ክርስቲያን በኩል የምታድጉ ከሆነ እግዚአብሔር ሆይ ትናንትና ዛሬ ጠዋት የሆነ ነገር እንደዚህ እንደዚህ አድርጌያለሁ ይቅር አልከኝ፣ በቃ ይቅር እንደምትለኝ ሰምቻለሁ፣ አመሰግናለሁ ብላችሁ መሄድ እሺ። ቶሎ ብላችሁ ቀዳዳውን ደፈናችሁት አልደፈናችሁትም? ስለዚህ ቀዳዳ እኮ ተደፈነ ውሃው ይፈሳል አይፈስም። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሁላችሁም ወደ መቀመጫችሁ ተመለሱ። የትኛውን ፊኛ ነው መሆን የምትፈልጉ? ውሃ ያለበት ማለት ውሃ ያለበት ተሸንፏል። በመርፌ ቢበሳ በእሳት ቢነካ ተሸንፏል። የእግዚአብሔርን አላባክማል አላባክ። ስለዚህ ሁላችሁም ምን መሆን አለባችሁ? ትሁታል። የዮሴፍን ታሪክ ታውቃላችሁ አለ። ዮሴፍ ወንድሞቹ በሀያ ብር ሲሸጡት እሱ ለምን ትሸጥኛላችሁ ብሎ ተቆጥቷል። እነሱ ግን ትዕቢተኞች ስለነበሩ ወንድማቸውን በሀያ ብር ለግብፃዊ ሰው ሸጡት። በሀያ ብር ልጆች ወንድማቸውን ሸጡ። እሱ ግን ትሁት ስለነበረ በጣም ትህትና ያደረሰው ስለነበረ ተሸጠላቸው። ግብፅ ሀገር ሄዶ ባሪያ ሆነ። ባሪያ ማለት አሽከር የሚያገለግል ማለት ነው። በእኛ ዘመን ባሪያ ማለት ጥቁር ማለት ይመስላል አይደለም። እሺ፣ ባሪያ ማለት የሚያገለግል የሚሰራ ጉልበቱን በከንቱ የሚያፈስ አሽከር ማለት ነው። ስለዚህ ዮሴፍ ሰው ቤት ተቀጠረ። ከዛ በኋላ ደግሞ ለንጉሱ ለፈርዖን ተሸጠ። ፈርዖን ቤትንም አገለገለ። ትሁት ስለነበረ ዮሴፍ ክብር አግኝቷል አላገኘም? ንጉሱ አንተን አለቃ አድርጌ ሾሜሃለሁ ያለው ትሁት ስለነበረ፣ የዋህ ስለነበረ። በምድራችን ላይ አንድ በጣም የታወቀ ትህትና ያለው ሰው አለ። የሚገርም ከኢየሱስ ክርስቶስ ቀጥሎ አንደኛ የዋህ ማን ነው አልኩት? ማን ነው? ኢየሱስ ክርስቶስ አንደኛ የዋህ አንደኛ ትሁት ነው። ቀጥሎ ደግሞ ሙሴ ነው። ዘኍልቍ ላይ ምን ተብሎ ተጽፏል? እንደ ሙሴ አይነት የዋህና ትሁት ሰው የለም። እግዚአብሔር ሙሴን የዋህና ትሁት አድርጎ ተቆጣል። ሙሴ ምላሱ በእሳት ተቃጥላ ነበረ አይደል? እሳት አንስቶ በልቶ ነበረ ሰምን ጊዜ ስለዚህ ሙሴ
ኮንታክት ሆነ ቢናገር ቢሰማው ይደረግ ቢቆጥ ቢሰማው ይደረግ ቢቆጣ ቢሰማው ይደረግ ስለዚህ ማን ነው የሷ አባ እግዚአብሔር ነው የሷ አባ ስለዚህ ይቆራጥ ስለኖረ እግዚአብሔር ነው ስለደረ የዋህና ትሁን የዋህና ትሁን መጽሐፎቹንም የጻፈው አምስቱንም መጽሐፎቹን የጻፈው ሙሴ ምን ቢናገር የሚሰማው ሰው ስለሌለ የዋህ ነበር። በመጽሐፍ ቅዱስ ብዙ የዋሆች አሉ። አብርሃም የዋህ ነበር። ተራራ ነው የኔ አምላክ፣ ወንዙ ነው የኔ አምላክ፣ ዛፉ ነው የኔ አምላክ። ልስገድለት እያለ ሲሰግድ ዛፉም አይነካም፣ ተራራውም ምንም አያደርግም፣ ወንዙም አይወስድም፣ ካነኩት አይነካም። ማን ነው ታዲያ የኔ አምላክ? ማን ነው የፈጠረኝ እያለ ይመራመር ነበር። ፀሐይ ቀና ብሎ ሲመለከታት እቺ አጥ ይው ያቃጠለችኝ ነው እሷን ነው ለእሷ ነው መስገድ ያለብኝ ብሎ በየዋህነት ለፀሐይ ሰገደ። ግን ፀሐይ የምትባለዋች የምታቃጥለው ማታ ሲሆን ወዴት ትገባለች? ወደ ታች ወደ ምዕራብ ትገባለች። ከዛ ማን ያሸንፋታል? ጨለማ። ጨለማ ያሸንፋታል። እንዴ ፀሐይ ማምላክ አትሆንም። ይኸው ጨለማ አሸንፏታል። ይህ ደግሞ የሚሸነፍ አምላክ አልፈልግም፣ የሚያሸንፍ አምላክ ነው የምፈልገው። ማን የፈጠርከኝ? በቃ ፀሐይን ከምስራቅ ወጥታ ወደ ምዕራብ እንድትገባ ያደረግ አምላክ እባክህ ተገለጥልኝ። በቃ እኔ አንተን ተመራምሬ ማግኘት አልቻልኩም፣ እባክህን ተገለጥልኝ፣ አናግረኝ፣ ማናት እያለ ሲጸልይ እግዚአብሔር ተገለጥልን። አብርሃም አብርሃም አግኝተኸኛል፣ አብርሃም አብርሃም አግኝተኸኛል፣ ተመራምረህ ደርሰህብኛል፣ የዋህ ነህ አብርሃም፣ የዋህ ነህ፣ ጣዖቱን ጥለሃል፣ ድንጋዩን ጥለሃል፣ ስለዚህ አግኝተኸኛል። አብርሃም አምላኩን አገኘ አላገኘ? አገኘ። በተንኮል ያገኘ? አገኘ። በምንድን ያገኘ? በየዋህነት። በየዋህነት ነው አብርሃም። አንድ ሰውዬ እኮ ነው ምን አደረገ መሰላችሁ? በአዳም የሆነ ገዳም አካባቢ ሲጸልይ አትማረኝ እያለ ነው የሚጸልይ። አንድ መነኩሴ አባት መጡና እንትን ወደ ቤተ ክርስቲያኑ ለመምጣት ትልቅ ባህር አለ። ከዛኛው ቤተ ክርስቲያን ወደዚህ ቤተ ክርስቲያን ለመምጣት ባህር ተሻግረው በጀልባ ታውቃላችሁ? በጀልባ እየቀዘፉ መጥተው ወርዶ ነው ተሳልሞ የሚመለሱ። ከዛ ሰውየው አትማረኝ እያለ ይጸልያል። ይባላል ልጅ ምን ነው የሚባለው? ማረኝ ማረኝ ነው የሚባለው። ይህ ሰውዬ ግን የዋህ ነበረ። ምንም አያውቅም። ጸሎት እንዴት እንደሚጸለይ ይባላል። አትማረኝ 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 እያለ ይጸልይ። እኚህ መነኩሴ መጡና አንተ ሰው አትማረኛ አይባልም። አትስጉት ልጆች፣ አትስጉት። አንተ ሰው አትማረኝ አይባልም፣ ማረኝ ነው የሚባለው። እንዴት አትማረኝ ብለህ ትጸልያለህ? እሺ አባቴ፣ እንዴት እንደሚጸልይ እኮ ስለማላውቅ ነው። እሺ እግዚአብሔር ተቆጥቶኝ ይሆን? አትማረኝ ብዬ ስለጸለይኩኝ ተቆጥቶኝ ይሆን? ተቀይሞኝ ይሆን? እኚህ መነኩሴ ከተቆጡ እግዚአብሔር ተቆጥቷል ማለት ነው። ይቅር በል ቢታያልና ማረኝ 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 እያለ እየጸለየ እሱ የለመደው ምንድን ነው? አትማረኝ። ከዛ ጠፋበት ማለት ወይ ምንድን ነበር ያለው? ጠፋብኝ፣ በቃ ጠፋብኝ። አትማረኝ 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 እያለ እየጸለየ አይ ተሳስቻለሁ፣ ይሄንማ አትበል ብለውኛል ብሎ እየሮጠ ሄደ። እየሮጠ ሄደ ሲወጣ መነኩሴው በጀርባ እየቀዘፉ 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 ወደ ባህር መሀል ላይ ደርሰዋል። በጣም የሚገርመው እሱ ከዛ አባቴ አባቴ ጠብቁኝ ጠብቁኝ ቆይ መጣሁ አለ። በባህር ላይ እየሮጠ በባህር ላይ በውሃ ላይ መሮጥ ይችል ትጃለህ? እጁ ያወጣ መሮጥ ይችላል ነው ግን የለም። ይህ ሰውዬ ግን በባህር ላይ የሚጸልየው ሰው የተሳሳተ ነው። ግን በባህር ላይ እየሮጠ እየሮጠ ሄደና አባቴ ምንድን ነበር ያሉ? ጠፋብኝ አላቸው። አትማረኝ እያለ እየጸለየ እግዚአብሔር የሚሰማው ምን የሚለው ነው? ማረኝ የሚለው። ጎበዝ አጀት ምላራታ አትማረኝ እያለ ሲጸልይ እግዚአብሔር እንዴት አድርጎ የሚሰማው? ማረኝ እያለ እየገለበጠለት የሚሰማው። ለምን እያስተካከለ ይሰማል? አሁን ማርያም ፈጣሪ ናት እንዴ? ማርያም ፈጣሪ ናት አይደለም? እናት ብቻ ፈጣሪ? የእሷ ልጅ ግን ምናችን ነው? ፈጣሪያችን ነው።
ስለዚህ ማርያም እናት ፈጣሪ እናት ማርያም እናት ፈጣሪ እናት እያሉ አንዳንድ አሮጊቶች አንዳንድ እናቶቻችን ቢሎ ማርያም ተገልጣ እኔ ፈጣሪ ነኝ ፈጣሪ አትበይ ብላ ትቆጣለች። እኔ ማርያም አትቆጣ አስተካክላ ነው የምትሰማው። ፈጣሪ ብሎ ሲጸልዩ እናቴ ማለታቸው እኮ ነው። አዎ እኔ ፈጣሪ አይደለሁም ሴትዮዋ ግን የዋህ ናቸው ብላ ማርያም አስተካክላ ትሰማለች። ውስጣችሁ የዋህ ከሆነ ብትሳሳቱ ስታማትሩ እንኳን ብትሉ እንኳን ለተንኮል ካልሆነ እግዚአብሔር ይሰማል አይሰማም? ይቀበላል አይቀበልም? ግን አውቃችሁ እዚህ ብላችሁ ማማተም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ማለት መሆኑን እያወቃችሁ ካላችሁ ግን እግዚአብሔር ይቀየማል አይቀየም? ይቀየማል። ዝም የምታባርሩ ነው ይመስላል አይደለም? እንደ አሁን ሲማተም እንዴት ነው ይባላል? ናሪ ባ በቤተ ክርስቲያን ሲታፈ አሁን ከትምህርት ቤት እየመጣችሁ ነው ልበል ቦርሳ አዝላችኋል እየመጣችሁ ናሪ ባ እንዴት ነው ይባል? በስርዓቱ ቆማችሁ ሰላም ያውቀኛ አባቲ ለሰላም ይሰጣል ሄዳል። አሁን ምን ያህል ሰዓት ፈጀ? ብዙ ሰዓት ፈጅቶ ስለዚህ 2 ሰከንድ 3 ሰከንድ ቆም ብላችሁ ስትሉ በዚህ ስራታችሁ እግዚአብሔር እንደዚህ ይላል መላእክት እንደዚህ ይላቸዋል። እሺ አሁን የሰውዬ በባህር ላይ ተራመደው የተሳሳተ ጸሎት ስለጸለየ ነው ወይስ እግዚአብሔር ስለሰማው? እንዴት አርጎ ሰማ? አስተካክሎ ወዘች አስተካክሎ ነው የሰማው። ስለዚህ ሁላችሁ የዋህ ከሆናችሁ የተበላሸ ነገር እንኳን በውስጣችሁ ቢኖር እግዚአብሔር ያስተካክላል። ያስተካክላል ያስተካክላል። እግዚአብሔር ብላችሁ ስትጽፉ ኬም ትለዋ ባህመሩ ጋር ነው የምትጻፈው አይደል? እግዚአብሔር ሄ ምስሏ ስትጻፍ ባህመር ውሃ ነው የምትጻፈው። አሁን ተሳስታችሁ እናንተ ባህሌታ ውሃ እንደዚህ አድርጋችሁ ብትጽፉ ለምንድን ነው ባህሌታ ውሃ የጻፍሽው? የእኔ ስም ባህመር ውሃ ነው ብሎ እግዚአብሔር ይቆጣል? ግን እያወቃችሁ ከተሳሳታችሁ ሲቆጣል አይቆጣም? ከአሁን ሰዓት ጀምሮ ያላወቃችሁ አውቃችኋል። ስትጽፉ እንዴት አድርጋችሁ የምትጽፉት? ባህመር ውሃ ሐመር ውሃ እንደዚህ ቀጥ ያለ መስመር አላት በዚህ በኩል እንደዚህ በዚህ በኩል እንደዚህ አይደለ? የቤት ክርስቲያን ቅርጽ ያላት አይደለ? አምሮዋ ስለዚህ የቤት ክርስቲያን ቅርጽ ስላላት ለማን ሰጠ ነው ማለት ነው? ለእግዚአብሔር። ብትሳሳቱ ካሁን በኋላ ቤተ ክርስቲያን ታዝንባችኋለች፣ አባቶች ያዝንባችኋል። ስለዚህ እያወቃችሁ አትሳሳቱ። እያወቀ የሚሳሳት የተነፋብኛ ነው ወይስ ያልተነፋብኛ? የተነፋብኛ እያወቀ የሚሳሳት። እሺ ካሁን በኋላ እናንተ ውሃ ያለበት ፊኛ ናችሁ? አዎ ናችሁ። አዎ እሺ። እኔ ውሃ ያለበት ፊኛ ነኝ ወይም የእግዚአብሔር ቃል ያለበት ልብ አለኝ ልብስ ይጨርሽ ነው። ዛሬ በመካከላችን ተገኝተው ያስተማሩን የመከሩን የቀናውን ጎዳና ያሳዩን ለመምህራችን ለመምህር ተስፋዬ እግዚአብሔር አምላክ ቃልዎትን ያሰማልን ቃልዎትን ያሰማልን አሜን። ቤተክርስቲያናችንን የሚያገለግሉበት እኛ ልጆቻቸውን የሚያስተምሩበት ረጅም እድሜ ከሙሉ ጤንነት ጋር ይድልን። አሜን። አስተማሪው እያስረዳኝ ገብቶኛል፣ ግን ተጨማሪ ፊኛ ገዝቼ መጣሁት እንድታስረዳኝ ነው። የበለጠ እንዲገባሽ ማለት ነው። ጎበዝ እስቲ ታለፊኛው። ጎበዝ አሁን ልጆች ምን ማማራውን ትምርት ቀደም መምራችን ሲያስተምሩን የነበረው ነገር እንድናጠናከር ነው። ስለዚህ ቀደም ታስተማሩን ትምርት የገባችሁ ያንደባችሁ ነገር አለ ወይስ ገብቷችኋል? ገብቷችኋል። ስለዚህ የበለጠ ገር እንዲገባችሁ ምን ይዛችሁ መጣችኋል? ያንደንዳችሁ ፊኛ ይዛችሁ መጣችኋል አይደለም እንዴ? አሁን የምንማማረው በልክ መምህራችን እንዳስተማሩን በ እግዚአብሔር መንፈስ ቅዱስ ወይም በእግዚአብሔር ቃል ያለ ልብ ውስጥ ያለ ሰውና በትዕቢት በተወጠረ ሰው ያለ መካከል ልዩነት እንደምንማረው ማለት ነው። አሁን ይሄንን ፊኛ በእንደዛ አይነት ምሳሌ ነው የምንማረው። ቀደም ከተማራችሁበት ሁኔታ ላይ ግልጽ እንዲልን ማለት ነው። አሁን ውሃን የእግዚአብሔር መንፈስ ቅዱስ ወይም የእግዚአብሔር ቃል እንደሆነ ምሳሌ አድርገን እንይዛለን። አየርን ደግሞ ምን ምሳሌ እናረጋለን?
ትዕቢትን ምሳሌ እናደርጋለን ማለት ነው። አሁን እዚህ ፊኛ ውስጥ የእግዚአብሔር መንፈስ ቅዱስን ወይም ደግሞ ምሳሌ የሆነውን ውሃውን እንጨምራለን እዚህ ውስጥ ማለት ነው። አሁን እዚህ ውስጥ የነበረውን ነገር በሙሉ ተጨምሯለሁ። አሁን በዚህ መሃል ውስጥ ይሄ የእግዚአብሔር ቃል ወይም የእግዚአብሔር መንፈስ ቅዱስ ያደረበት ልብ ነው ማለት ነው። ይሄ ልብ ምንም ነገር ብናረገው በቀላሉ የሚፈነዳ ነገር አይደለም ማለት ነው። በቀላሉ የሚፈነዳ ነገር አይደለም። በኋላ ከተመታችን ጋር የሚያያዝ ነገር ስላለ እንድትረዱ ነው አሁን የምነግራችሁ። አሁን እዚህ ልብ ውስጥ በትዕቢት የተወጠረ ልብ እንዲሆን አየርን በትዕቢት ምሳሌ አድርገን አየርን እንሞላበታለን። ስለዚህ እግዚአብሔር መንፈስ ቅዱስ ያለበት ልብ ውስጥ ትዕቢት ከገባበት የእግዚአብሔር መንፈስ ቅዱስ ወይም የእግዚአብሔር ቃል ከኛ ምን ያህል ሊርቅ እንደሚችል ምን ያህል ሊሸሽ እንደሚችል ከዚህ በደንብ እንረዳለን ማለት ነው። አሁን ፊኛው በውሃ ሙሉ ነው አይደል? ሙሉ ነው። ምን ያህል እንደሚርቅ እናየዋለን። እዚህ ጋር ነው ያለው። አሁን በእግዚአብሔር መንፈስ ቅዱስ ወይም በእግዚአብሔር ቃል የተሞላውን ልብ ትዕቢት ሲገባበት በትዕቢት ሲሞላ የእግዚአብሔር መንፈስ ቅዱስ ምን ሆነ? እየቀነሰ እየሸሸን እግዚአብሔር እየራቀን ሄደ ማለት ነው። ስለዚህ የእግዚአብሔር ልብ የእግዚአብሔር ቃል በነበረበት ሰዓት የተነፋፋ አልነበረም። ራሱን ዝቅ ነው የሚያደርገው። ከሱ በላይ ፈጣሪ እንዳለ የሚያምን ሰው ነበር። አሁን ይሄ ግን በትዕቢት የተነፋው ልብ ግን እግዚአብሔር እንዳለም ላያውቁሉ ይችላል። በትዕቢት ስለተነፋ በትዕቢት ስለተወጠረ ሁሉም ነገር እሱ የሚያደርግ ስለመሰለው ማለት ነው። እንዲህ አይነት ልብ ያላቸው ሰዎች ደግሞ መከራን፣ ችግርን፣ ስቃይን መቋቋም አይችሉም። ምን ስለሌላቸው? የእግዚአብሔር መንፈስ ቅዱስ የእግዚአብሔር ቃል በውስጣቸው ስለሌለ ማለት ነው። በውስጣቸው በትዕቢት ከእግዚአብሔር መንፈስ ቅዱስ ግን ትዕቢት በጣም ስለወጠራቸው የሚያግዛቸው የእግዚአብሔር መንፈስ ስለሌለ መከራና ችግርን እንዲቋቋሙ የሚያግዛቸው የእግዚአብሔር መንፈስ ስለሌለ መከራና ስቃይን መቋቋም አይችሉም ማለት ነው። በትንሹ ይፈነዳሉ፣ በትንሹ ይተነፍሳሉ፣ በትንሽ ነገር ይሸነፋሉ ማለት ነው። ግልጽ ነው አባባል? አሁን ምን ያህል ትንሽ ነገር ሲነካቸው ምን ሊሆኑ እንደሚችሉ እናያለን። እንግዲህ ምን የሌላቸው ሰዎች? የእግዚአብሔር መንፈስ ቅዱስ ወይም የእግዚአብሔር ቃል የሌላቸው ሰዎች ማለት ነው። በትዕቢት የተወጠሩ በአካል ግዙፍ የሚመስሉ ሰዎች ውስጣቸው ግን ምንም ነገር የሌላቸው ፈሪሃ እግዚአብሔር የሌላቸው ሰዎች ማለት ነው። እግዚአብሔር የማይፈሩ ሰዎች ማለት ነው። አያችሁት? ብትን አለ። የእግዚአብሔር መንፈስ ቅዱስ ያደረበት ሰው ግን እንደዚህ አለ። ብዙ ነገር ይቋቋማል፣ ብዙ ነገር ይችላል። መከራና ችግር ይመጣበት እግዚአብሔር ያቀርበ ስለሚያስብ ወይም ስለሚል እግዚአብሔር ስለሚያግዘው መንፈስ ቅዱስ ስለሚያግዘው ምን ይሆናል? ጠንካራ ይሆናል ማለት ነው። የእግዚአብሔር መንፈስ ቅዱስ ግን ስለሌለበት ትንሽ ነገር ነው የነካው። ትንሽ ነገር ሲነካበት ምን ሆነ? ፍንድት አለ። በቃ የሰው ልጅም በትዕቢት ከተወጠረ እንደዚህ ነው ማለት ነው። ቅድም መምህሩ ባስተማሩ ተጨማሪ አሁን በተማርነው ነገር አሁን ግልጽ ሆኖላችኋል። ስለዚህ እናንተም ውስጣችሁን ወይም ልባችሁን መስጠት ያለባችሁ ለትዕቢት ሳይሆን ለምንድን ነው? ለእግዚአብሔር ቃል እና ለመንፈስ ቅዱስ ልባችሁን ክፍት ማድረግ አለባችሁ ማለት ነው። አባቴ ካስተማረው ትምህርት የተማርኩት ትዕቢትና ትሁት ነው። ትሁተኝነት ትዕቢት ማለት በቃ ገንዘብ አለኝ ብሎ ቤተክርስቲያን አለመምጣት፣ ገንዘብ አለኝ ብሎ በቃ እግዚአብሔርን የማይወድ የማያመልክ። ትሁት ማለት ደግሞ እግዚአብሔርን የሚወድ ስርዓት ያለው ቤተክርስቲያን የሚመጣ ማለት ነው። ከፊኛው ምን ተማርሽ? ከፊኛው
ትሁተኝነትና ትዕቢትነት። የትኛው ነው ትዕቢተኛነትን ያስተማርሽ? የተነፋው ፊኛ። ትሁትስ? ትሁት ደግሞ ውሃ የተደረገበት ፊኛ። አሁን በደንብ ገብቷችኋል የተማረው ነገር? አዎ በደንብ ገብቷችኋል። ስለዚህ የእግዚአብሔር መንፈስ ቅዱስ የእግዚአብሔር ቃል ምን ያህል ለሰው ልጅ ጠቃሚ እንደሆነ ተረድታችኋል ማለት ነው። ጎበዝ። ያው እኔ ከዚህ ነገር የተረዳሁት ነገር ቢኖር በጣም የሚገርም ነገር ነው። ማለትም አንድ ፊኛንና የሰው ልጅ ልብ አገናኝቶ ይሄንን ልጆች በተለይ ልጆች ላይ በቀላሉ እንዲረዱት ለማድረግ ማሰብ ራሱ በጣም የሚገርም ነገር ነው። ምክንያቱም ልጆች በሚጫወቱበት መጫወቻ ነው አሁን በቀላሉ እንዲገባቸው የሚያደርገው ትልቁ ነገር ልጆች በራሳቸው በሚጫወቱበት መጫወቻ ነው ይሄ ነገር እንትን የተባለውና ማስተማሩ ከባድ ቢሆንም ግን እንዲቀበሉት የሚያደርገው ወይም በቀላሉ እነሱ ልብ ውስጥ እንዲገባ የሚያደርገው ነገር ምንድነው? በእነሱ በሚያቆት ማቴሪያል ከሰው ልጅ ልብ ጋር አገናኝቶ የተያያዘው ትምህርት በጣም የሚገርም ነው። እኔ ደንቆኛል። በእርግጥ በደም ስለተረዳውትም ይመስለኛል ለማስረዳት የቻልኩት የነበረው። ምክንያቱም መጀመሪያ ይሄን ነገር ሲታሰብ ፊኛልና የሰው ልጅ ልብ አገናኝቶ ለማስተማር ለትምህርት ለማድረስ ለማብቃት ሲታሰብ ከባድ ነበር ይመስለኛል። ከባድም ይሆናል። ግን ወደ ትምህርቱ ቀጥታ ሲገባበት ግን ቀላል ነው የሚሆነው። ልጆች ሁሉ ጊዜ ከጃቸው የማይለይ ማቴሪያል ስለሆነ ማለት ነውና ትምህርቱ በጣም የሚገርም ነው። ልጆችን ማስተማር እንደዚህ በቀላሉ ማስተማር እንችላለን ማለት ነው። በቀላሉ ያን ቀላል ግን ነገር ግን ለማግኘት ወይም በቀላሉ የምናስተምርበት መንገድ ለማግኘት ግን ቀላል አይደለም፣ ከባድ ነው ያን መፈለግ። ስለዚህ ይሄንን ፈልጎ ማግኘት ከባድ ቢሆንም ግን ልጆች በቀላሉ ሊማሩ የሚችሉበት መንገድ ነው የተገኘውና በጣም ደስ የሚል ምሳሌ ነው፣ ደስ የሚል ትምህርት ነው። እንዴት አየው በፊኛ ውስጥ ውሃ መሙላት ወይም የእግዚአብሔር ቃል ወይም በፊኛ ውስጥ አየር መሙላት የትዕቢት ቃል የዲያብሎስ ቃል ብዬ ይህንን ፊኛ በምሳሌ አድርጌ ያስተማርኩትን ነገር እንዴት አየኸው? በምን ተረዳኸው? እስኪ በመሰረቱ በጣም ደስ የሚል እንትን ነገር ነበረ። ምሳሌው ራሱ ትክክለኛ ነገር እና አንተ ከተናገርካቸው ከመረዳቴ የተነሳ በራስ ያገላለጽ ራሱን እንደገባኝ ደግሞ በራስ ያገላለጽ ልገልጽ የምፈልገው ነገር ምንድነው? ለምሳሌ አንተ ለምሳሌ በትዕቢት ተሞልተሃል፣ ከእግዚአብሔር ቃል ሸሽተሃል፣ ርቀሃል። ራስን ብቻ ነው የምታዳምጠው። ራሱን የሚያዳምጥ ሰው ደግሞ ሁል ጊዜ ራሱን ከሌሎች ሰዎች የተሻለ ወይም ደግሞ የሆነ ግዙፍ መስሎ አድርጎ ነው የሚያስበው እና ያንን አንድ አፉፋ ወይም አንድ ፊኛ ሲነፋ አየር ነው ውስጡ የሚሞላው። ልክ ፊኛውን አንድ አየሩ እንደነፋው ያህል ነው የሰው ልጅም በትዕቢት ሲነፋ፣ የሰው ልብ በትዕቢት ሲነፋ እንደዛ የሚሆነው ማለት ነው። እና እኔ በተረዳሁት መንገድ ምንድን ነው አሁን ያ ነገር የእግዚአብሔር ቃል የእግዚአብሔርን ቃል እዛ ውስጥ ለማስገባት ያ ሰው ላይ በትዕቢት የተነፋ ልቡን አተንፍሶ የእግዚአብሔርን ቃል ለመጨመር ከባድ እንደሆነ አውቃለሁ። ማለትም የተረዳሁት ይሄ የሚሆንበት ምክንያት ምንድነው? ከእግዚአብሔር ቃል ይልቅ እሱ ጋር ትዕቢቱ የበዛ ስለሆነ ያ የበዛ ነገር ለማተንፈስ ጊዜ ይወስዳል። በእርግጥና ያሉት ሁለቱ የተገናኙበት ምሳሌ በጣም የሚገርም ምሳሌ ነው። እንዴት አሁን አንተ የፊኛ በፊኛ ውስጥ የተሞላን አየር ወይም በፊኛ ውስጥ የተሞላን የእግዚአብሔርን ቃል በምን መልኩ ነው የምትገልጸው? ለሰው ስትገልጸው ምን ግንዛቤ ምን ይሆን አልከፈተልህ የሚሆነ ነገር? አሁን ለምሳሌ በእግዚአብሔር ቃል የታነጸ ሰው ወይም
በእግዚአብሔር ቃል የተሞላ ልብ ያለው ሰው ትሁት ነው። ሁሉ ጊዜ ትሁት ነው። ትሁት ሰው ደግሞ ከራሱ በላይ ያለ አምላክ እንዳለ ስለሚያቅ ራሱ ዝቅ ነው የሚያደርገው። እና እንደውም በጣም ደስ የሚለው ምሳሌ ዚፍኛ ውስጥ ውሃ እዚህ ድረስ ቢሞላ ውሃው እንደ ቃላችን እንደ እግዚአብሔር ቃል ብናስበው ይሄ ፊኛን ይሞላዋል። ከዛ በኋላ ውሃው ያለ ደግሞ ፊኛውን በሚነፋበት ሰዓት ስንነፋው ምንድነው ቲቪት ነው እየነፋ ያለውና አየሩ እንደ ቲቪት ምሳሌ ስለሆነ አዎ እየተነፋ በሚሄድበት ሰዓት ውሃዋ ትንሽ ነው የምትሆነው፣ ጥቂት ሰርተ ቀራለች። ያቱም ቲቪቱ ከእግዚአብሔር ቃል በበለጠ ቦታ ስለሚይዝ ማለት ነው። እና የእግዚአብሔር ቃል ነው እዛ ውስጥ ለማድረግ ለምስ አሁን ያንን ውሃ ራሱ መጀመሪያ እዚህ ውስጥ ውሃው የገባበት ወይም የእግዚአብሔር ቃል ያለበትን ነገር እንደዚሁ እንዳለ በሆነ ነገር ቢወጋ አይፈነዳም፣ ወይም ደግሞ ብዙም የተጋነነ ነገር አይኖረውም እንደዚሁ እንዳለ ማለት ነው። በቲቢት ተሞልቶ የተነፋ ነገር የተነፋ ፊኛ ውስጥ ግን በቲቢት የተሞላ ስለሆነ እዛ ውስጥ ያለችው ቃል ደግሞ የእግዚአብሔር ቃል ትንሽ ስለሆነ ቲቢቱ የበለጠ ብዙ ስለነበረ በትንሽ ነገር እንኳን ሲነካው ብትንትን ነው የሚለው የእግዚአብሔር ቃል ብዙ ስለሌለበት ማለት ነው። ቲቢቱ በውስጡ ስለሞላና ቲቢት የበዛበት ነገር ስለሆነ ማለት ነው። ስለዚህ እኔ የተረዳሁት ነገር ምንድነው የእግዚአብሔር ቃል ትሁት ነው የሚያደርገው፣ መልካም ነው የሚያደርገው። ምንም ተጨማሪ ነገር ደባል ነገር አያስፈልገው። ደባል ነገር ቢኖርበትስ አሁን በቲቪት የተሞላን ሰው እግዚአብሔርን ቃል ለማስተማር በምን መልኩ ነው የሚያስተምረው? ለምሳሌ እኔ እንደ ቲቪተኛ ቁጥር ቅድም ግን አስደንግጠኝ ነበረ። ለምሳሌ አንተ አሁን በቲቪት ተወጥረሃል ስትለኝ ጊዜ ድግጥ ነው ያልኩት። ስለዚህ አሁን ለምሳሌ እስቲ ይሄንን ፊኛ የኔ ልቦና ነው እንበል እና በቲቪት ዲያብሎስ ሞልቶኛል። ስለዚህ ቲቪቱን አስወጥቶ የእግዚአብሔርን ቃል ለመሙላት እንዴት ነው የሚደረገው? ያው እንዴት ነው ይሄ ፊኛ ሊቀበል የሚችለው? አሁን ይሄ ፊኛ ቲቪቱን አስወጥቶ የእግዚአብሔርን ቃል ለመሙላት ያው በመጀመሪያ ደረጃ ልቡ ፍቃደኛ መሆን አለበት። እግዚአብሔርን ቃል ለመስማት ፍቃደኛ መሆን አለበት። ፍቃደኛ ከሆነ ቀላል ነው። ቲቪቱ ወዲያው ቲቪቱ ስለሚተነፈስ ማለት ነው። ፍቃደኛ ካልሆነ ግን በጣም ከባድ ነው። በጣም ከባድ ነው። ምክንያቱም የእግዚአብሔር ቃል ትንሿ ነገር በቂያችን ነው። ስለዚህ እንደተነፋ ማስገባት ከባድ ነው። እንደተነፋ ማስገባት በጣም ከባድ ነው። ቲቪቱ እየገፋ ስለሆነ ሞክረው እንዴ? ብንሞክረው እንደውም ብናየው ጥሩ ነው። ብናየው በደንብ ብናየው ሐሳብ ስለሆነ አሪፍ ጥሩ ነው። እኔ እስከዛ ድረስ ቲቪውን እናፈዋለሁ። ይሄው በቲቪት የተወጠረ ልብ ይሄ ፊኛው በቲቪት የተወጠረ ልብ ነው ማለት ነው። እንደዚህ እንዳያስከው አይቆይም፣ መቋጠር አለበት። ለምሳሌ ተቋጥሯል እንበል። ስለዚህ በቲቪት የተሞላ ሰው ቲቪቱ አብሮት የሚቆየው ቋጠሮ ስላለ ነው። ስለዚህ መጀመሪያ ያለን ሰው ለቲቪቱን ለማስወጣት ቋጠሮ መፈታት አለበት። ችግሩ መታወቅ አለበት። በቲቪት የተወጠረ የቤተሰቦቹ ሀብት ነው ወይም እውቀቱ ነው፣ ዲግሪው ዲፕሎማ ወይም ማስትሬቱ ነው፣ ወይም ደግሞ የቤተሰቦቹ ዘመድ የሰሩት የዘመድ ጥሩ ትልልቅ ስልጣን ላይ ያሉ ሰዎች እነሱ ናቸው የወጠሩት ወይስ ምንድን ነው? እንደዚህ ያንጠባረረው የእናትና አባቱ ሀብት ነው የሚለውን ነገር መጀመሪያ መለየት አለብን የሚል ሀሳብ አለኝ። አሁን አንተ ከአወራኸኝ ውስጥ በጣም ደስ የሚል ነገር ያመጣሁት ምንድን ነው? በቲቪት የተወጠረ ሰው እንደተወጠረ ሆኖ ቃሉ ይገባል ወይ? በጣም ጥሩ ነገር ነው ያመጣኸው። አየህ፣ አንተ ማወያየት የጠቀመ አሁን ውሃው የእግዚአብሔር ቃል መሳሪያ ነው። ይሄ ደግሞ የቲቪት በቲቪተኛ ወይም በቲቪት የተወጠረ የሰው ልጅ ልብ ነው መሳሪያ እና እዚህ ልብ ውስጥ የእግዚአብሔርን ቃል ለመጨመር በመጀመሪያ ደረጃ ፍቃደኛ መሆን አለበት። ይሄ በቲቪት የተወጠረው ልብ ማለት ነው። ፍቃደኛ ካልሆነ ግን
የልክ ትዕግስት ያስፈልጋል። እዚህ ፍቃደኛ ያልሆነ ልብ ውስጥ በትዕቢት የተወጠረ ልብ ውስጥ እግዚአብሔርን ቃል ለመጨመር የፍቃደ እግዚአብሔርን የሚያስተምር ሰው ትዕግስተኛ መሆን አለበት። ምክንያቱም ከባድ ስለሆነ ማለት ነው። ሁለት ልብ ሊሆን ይችላል። ይሄ ማለት አሁን ትዕግስቱ ካለ የእግዚአብሔር ቃል ያሸንፋል። ስለዚህ በትንሿም በሆነ ብትሆን ጠብያለች መግባቱ አይቀርም። በትግል ቢኖራትም በጣም ጥሩ ያለ መግባቱ አይቀርም። ጥሩ ሐሳብ ነው። ትምህርቱን ያጠናክረዋል። ስለዚህ የተነፋው ፊኛ ውስጥ የእግዚአብሔርን ቃል ልንጨምር ነው። ይሄ ልብ ነው፣ የኔ ልብ ነው እንበል። በትዕቢት ተወጠር ያለው እንደው እግዚአብሔር አያድርግብኝ። እስቲ ቃሉን ሙላና ባፈ ከዛ ሲኒው። እሺ እንግዲህ አንድ ወዳጅ የሆነ ጓደኛ አለኝ። የቻልኩትን ያህል የእግዚአብሔርን ቃል ለመጨመር ነው እንግዲህ በእግዚአብሔር ፍቃድ የምሞክረው። እስቲ እኔው እንግዲህ በትዕቢት የተወጠረ ልብ ውስጥ የእግዚአብሔርን ቃል ለመጨመር ምን ያህል ትግልና ምን ያህል ጉልበት ሊፈልግ እንደሚችል እኔው እንመልከተው እንግዲህ እስቲ። ተመልካቾቻችን እንደምትመለከቱት በትዕቢት የተወጠረው ልቦና ውስጥ የእግዚአብሔርን ቃል ለማስገባት ምን ያህል ትግል እንዳለው ለማሳየት ነው። ይሄ ማለት ምን ማለት ነው? አየሩ ስለሚገፋው ቃሉን ወይም ውስጥ ያለው ትዕቢት የዲያብሎስ ኃይል የእግዚአብሔር ቃል እንዳይገባ ስለሚገፋው በትግል ነው የሚገባው ማለት ነው። ይሄ ወደ ህይወታችሁ ስትመልሱት በቀጥታ ቃሉን በልቦና ውስጥ ለማስገባት ትግል ቢያስፈልግም ግን ሁል ጊዜ በትግል ነው የሚገባው ማለት ነው። ስለዚህ የእግዚአብሔርን ቃል ለማስገባት የተወጠረ ልብ አያስፈልግም። መጀመሪያ ይሄ ፊኛ መተንፈስ አለበት ማለት ነው። እንደምትመለከቱት ቃሉን የሚያቀብሉ መምህራን፣ ቃሉን የሚያቀብሉ ሊቃውንት ወይም የገዳም አባቶቻችን ሊሆን ይችላሉ፣ ወይም ደግሞ እግዚአብሔር የላከው መልእክተኛ ሊሆን ይችላል። ለትዕቢተኛ ሰው ቃሉን ለማቀበል በጣም ከባድ እንደሆነ፣ በጣም በጣም አስቸጋሪና በጣም ለህይወት ፈታኝ እንደሆነ ነው የሚያሳየው። ጥረት ያስፈልጋል። ለምን? ትንሽም ቢሆን ቃሉ ከገባ የአየሩን ቦታ ያስለቅቃል። በዚህ አጋጣሚ መካከል አየር እየወጣ ነው፣ እየተነፈሰ ነው። ቃሉ ሲገባ አየሩ አላስገባም ሲል በመሀል ትንሽ ትንሽ እየተነፈሰ ነው። ዲያብሎስ ይደነግጣል። ቃል ሲገባበት ቃሉ እንዳይገባ ሲታገል የተወሰኑ ሰራዊቶች ይለቃሉ ማለት ነው። ልቡን የደፈነው አጋንንት ዞር ይላል ማለት ነው። ስለዚህ ሁላችንም ወደ ህይወታችን እየመለስን ማንኛውም ነገር መተርጎም አለብን። የሚገርመው ነገር በትዕቢት የተሞላ ሰው ጫፉ የተቋጠረ ነው። ግን የእግዚአብሔር ቃል ያለበት ሰው ተቋጠረም አልተቋጠረም ውሃውን መያዝ ይችላል ማለት ነው። ክፍትም ቢሆን ቢቋጠርም ውሃው ይቀመጣል። ግን የሚገርማችሁ በትዕቢት የተወጠረ ሰው ካልተቋጠረ ትዕቢቱ ይፈነዳል፣ ትዕቢቱ ይወጣል። ስለዚህ ተቋጠረ ማለት ትዕቢተኛው ሰው የእግዚአብሔርን ቃል ለማስገባት ፈቃደኛ አይደለም ማለት ነው። በዚህ እናያለን። እስቲ እንዴት አየው? በጣም አፍህ ውስጥ ያለችዋን ውሃ ለማስገባት እንዴት ነው? በጣም ነው የሚገርመው። በጣም ከባድ ነው። በጣም የሚገርመው ነገር እኔ እግዚአብሔርን ቃል እሰጣለሁ ብዬ ትዕቢት ወደ እኔ ይገፋው ነው። ትዕቢት ጭራሽ እኔ ውስጥ ለመግባት ይታገላል። ውሃው እንትኑ ቃሉ ወደዚህ ውስጥ እንዳይገባ ጭራሽ ትዕቢት እኔ ውስጥ ለመግባት ይታገላል ነበረ። በጣም ይገርማል። ይሄ ትልቅ የምንማማርበት ትልቅ የውስጥ አንድምታ ነው። በጣም በጣም ይገርም። በጣም የሚገርም ማለት ምንድን ነው? አንድ ሰውን ልናስተምረው ስንሄድ በተቃራኒው በትዕቢት የተሞላው ልብ በተቃራኒው ጭራሽ እኛንም ቀይሮ ሊሄድ እንደሚችል ጉልበት፣ ምን ያህል ጉልበት እንዳለው፣ ምን ያህል ኃይል እንዳለው ነው የሚያሳየው ትዕግስት ከሌለን ማለት ነው። እና ይችን የምታል ትንሿን ቃል ለማስገባት ይህን የሚያክል ትዕቢት እኔ ውስጥ ሊገባ ይታገለኝ ነበረ። ይሄ ሁሉ ታግሼ ግን የእግዚአብሔርን ቃል በተወሰነ መጠን እስቲ እንዲህ እንዲበለው ላስገባ ሞክሬያለሁ። ገብቷል፣ ግን ሳይዙ አልቀነሰም። አዎ፣ የሚገርመው ነገር የእግዚአብሔር ቃል ገብቷል፣ ግን የትዕቢቱ መጠን አልቀነሰም። ቃሉም ውስጥ ቦታ አለው፣ ተወጣጥሮ ተቀምጠዋል። እስቲ ምን ያህል እንደገባ አስተንፍሰህ ይኸው። እስቲ ምናልባት ይሄ ሰው አንድ ቀን ንስሐ ቢገባ
እና ቲቪቱ ቢቀዘቅዝ ምን ያህል እግዚአብሔር ቃል ለገባ ቼክ እናድርገው እስቲ እስቲ አስተንፍሰውና እሺ ይሄ ማለት ምንድነው የእግዚአብሔር ቃል በተወሰነ ደረጃም ከገባ ቲቪት ያው ከጊዜ ወደ ጊዜ መቀነሱ አይቀርም ትንሽ የእግዚአብሔር ቃል ከገባ ማለት ነው ወሳኙ መምህሩ ነው መምህሩ ነው ወሳኙና አሁን ቲቪቱ ቀስ እያለ እየቀነሰ ሲመጣ የእግዚአብሔር ቃል ምን ያህል ልባችን ውስጥ እንደቀረ ወይም ልብ ውስጥ እንደቀረ ሊያሳየን የሚችልበት መንገድ ነው ማለት ነው ይሄ አሁን የነበረችው ቂጧ ላይ በጣም ትንሽዬ የእግዚአብሔር ቃል ነበር የነበረችው በቲቪቱ ውስጥ ማለት ነው አሁን ቲቪቱ ተንፍሶ ሲሆን ይሄው ምን ያህል ከባድ እንደሆነ ውሃው እንትኑ ቃሉ ይገርማል በጣም እንግዲህ እዚህ ድረስ አለ ውሃው ይሄ ነው እንግዲህ የእግዚአብሔር ቃል ይሄ ሁሉ የእግዚአብሔር ቃል ነበረ ቲቪት በሌለበት ልብ ይሄ ኖርማል ሰው ነው ማለት ነው አዎ ቲቪት የሌለበት በቃ የእግዚአብሔር ሰው ማለት ነው ሰዎችን የሚያከብር በራሱ የማይታበይ ሰው ነው ማለት ነው ይሄ ሰው ስለዚህ የእግዚአብሔር ቃል አሁን ብዙ ነው ውስጡ ያለው ቲቪቱ ስለተነፋ ስለነበረ ነው የእግዚአብሔርን ቃል አሳነሶ ያሳየኝ ጥሩ ተረድተኛል ማለት ነው ከትምህርቱ በጣም ገብቷል እንዴው ይሄን ጭማሪ ሁሉ ሐሳብ የምጣው አንተ ነህ ስለዚህ እምናያቸው ነገሮች በሙሉ አስተማሪዎች ናቸው ማለት ነው። እግዚአብሔር ማለት ነው ሰዎችን ለማስተማር ወይም ሰዎችን ለመቅጣት በጣም ትልልቅ ነገሮች ያመጣ ማጠገባችን ባሉ ነገሮች መማር እንችላለን ማለት ነው። ሰው የተፈጠረው አርብ ቀን ነው። እስከ አርብ የተፈጠሩ ፍጥረታቶች በሙሉ ደግሞ ለሰው ናቸው ማለት ነው። ሰው ይማርባቸው ዘንድ እንዲሁም ይበላቸው ይጠጣቸው ይለብሳቸው ዘንድ ለሰው የሚጠቅሙ ናቸው ሁሉ ነገሮች። ስለዚህ የሚገርም ነው በጣም ደስ ይላል። ያው ክብደትም አለው እንዴ በጣም ብዙ ነው ግን ተነፍቶ በነበረበት ሰዓት ክብደቱ አይታወቅም የለም ምክንያቱም ቲቪቱ ብዙ ስለነበረ ቲቪቱ እንትኑ አይናችንን ይዟል ትልቀቱ የውሃውን መጠን አያስታውቅም አውነት ነው ምን ነው ክብደት አለ በጣም እንዴ ምንም እንኳን ጎጆሎ ቢሆን ቢንቦጫቦጭ አሁን ለመሙላትም ውሃ ለመሙላትም በጣም ችግር የለውም ይሄ ውሃው አለ ፊኛው ውሃው አልፈሰሰም የሚገርመው ነገር ቲቪት በነበረበት ሰዓት ወይም ደግሞ አየር ተሞልቶ በነበረበት ሰዓት ይሄን አፍ ተቋጥሮ ነበር ምክንያቱም አየሩ ቲቪቱ እንደያወጣ ማለት ስለዚህ ያ ሰው ልቦናውን የእግዚአብሔር ቃል እንዳይገባ ቋጥሮ ነበር ማለት ነው። የሚገርም ነው እንግዲህ ከዚህ የምንረዳው ውሃውን እንግዲህ እዚህ ድረስም አሁን ቲቪት በሌለበት ሰዓት የእግዚአብሔርን ቃል እዚህ ድረስም ብንሞላው ሙሉ ቢሆንም እንኳን ቲቪት ከገባበት ግን በቲቪት ከተነፋ የእግዚአብሔር ቃል ማነሱ አይቀርም ማለት ነው። አሁንም ቂጡ ስሬዶ መቅረቱ አይቀርም ማለት ነው። ከዚህ የምንረዳው ነገር እና ደካ ለዚህ ነበር ክርስቶስን በመሳሪያ የሚያስተምረን ነበር። በጣም ደስ የሚል እንትን ነው። ተመልካቾቻችን እንደተመልከታችሁት ይፍኛ ብዙ ወንጌልን አስተምረናል። እንደ ቀልድ ግን ቤታችን ላይ በአየር ነፍተን እናንጠለጥለዋለን። ሁላችሁም ባጠገባችሁ ያለውን ዕቃ እያያችሁ ወደ ወንጌል እየተረጎማችሁ ልጆቻችሁን ጓደኞቻችሁና ራሳችሁን ማስተማር ትችላላችሁ። ራሳችሁ በምትማሩበት ሰዓት ደግሞ በተግባር የምትፈጽሙ መሆን አለባችሁ እንጂ ቃሉን የምትሰሙ ብቻ መሆን የለባችሁም። እስካሁን አብራችሁን ስለነበራችሁ እናመሰግናለን። መልካም ሰዓት።
ሰማያትን ያዋርስልን። እኛም በተማርነው ትምህርት 30 60 እንዲሁም ያማረ 100 ፍሬ አፍርተን የመንግስት ወራሽ የክብሩ ቀዳሽ እግዚአብሔር አምላክ ያድርገን። አሜን። እሺ መዝሙርን ዘምርና ወደ ቀጣዩ መርሃ ግብር እንሄዳለን። ልጆች ለወላጆች ቢለውን ሁላችንም እንችላለን አይደል? አዎ። ቀድም አመራችን ተስፋዬ ካስተማሩን ትምህርት አንዱ ምንድነው? ለማን እንድንታዘዝ? ለወላጆች እንድንታዘዝ። እንግዲህ ካሁን ወዲህ በተማርነው ትምህርት ተግባራዊ እናደርጋለን። ምን በማድረግ ነው? እቤት በመሄድ መምህራችንን ያስተማሩልን በማስተዋስ ምን በማድረግ ለወላጆቻችን በመታዘዝ ነው ማለት ነው። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስም መሰክሩ። ጮክ ብላችሁ ስላልመሰከራችሁ መዝሙር እንዘምር አልፈለጋችሁ ማለት ነው አይደለም? ነው? እሺ አሁን ጮክ ብላችሁ መስመሰክሩ ከሆነ መዝሙር ይቀጥላል። ካለበዛ በጸሎት ዘግተን እንሄዳለን ማለት ነው። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት ሊቀ መላእክት በቅዱስ ሚካኤል ተራዳኝነት እንደዚሁ ጮክ እንዳልን በሚጣፍጥ አንደበታችን እግዚአብሔር እናመሰግናለን። በስላሴ ስም ጮክ ብለን ዘምር። ለምን ነበር የምንጠቀመበት?
ዛሬ ግን መምህራችን መምህር ተስፋዬ እኔም እንደናንተ አዲስ ሆኜ ነውና መጀመሪያ ላይ ፊኛ ሲመጣ የመሰለኝ ለመጫወቻ መስሎኝ ነበር። ዛሬ ሊያጫውቷቸው አመጡ ብዬ ነበር። ነገር ግን እናንተ እንድትማሩ በሚገባችሁ መልኩ አይደል? እስቲ በፊኛ የተማርነውን ትምህርት ያልገባው የለም አይደለ? ስለ ትህትናና ስለ ቤተሰብ ስለመታዘዝ፣ ስለ ትህትናና ስለምን ስለ ትዕቢት። በአንደኛው ፊኛ ምን ሆነው? ትዕቢተኛው ነው። በአንደኛው ደግሞ ምን ሆነው? ትሁት ሆኖ አሳይቶናል ማለት ነው። ሳምንት ደግሞ ለእኔም የነገሩኝ አዲስ ነገር አለ። ልንገራችሁ? አልነግራችሁም። ሳምንት ስትመጡ ሁላችሁም ታዩታላችሁ ማለት ነው። ይሰማል አይደል? ሳምንት ስትመጡ ሁላችሁም ታዩታላችሁ። መራቱን ከጨረስን በኋላ ግቢ ውስጥ ማንም እንዳይቆይ እሺ? ሁላችንም ወደ የቤታ ማነሰነ አቤኔዘር አስተባባሪ። እሺ። ዛሬ ተመረቁት ስለ እግዚአብሔር ቃል ሲሆን የእግዚአብሔር ቃል ዝም ብሎ እንደ ከንቱ የማይፈስ ነገር ነው። አይዞ። ተናፉኛ እንትን ባብዘኙ ሰይጣን እንትን ልባችን ውስጥ ሲኖር እንደ የእግዚአብሔር ቃል እንትን ስለሚ ሲፈነዳፍኛው የእግዚአብሔር ቃል ምን እንትን ይላል? እሺ። ያ እንትን ውሃ ያለበትኛ በሳ ሲቀልጠል ደግሞ ብዙ የእግዚአብሔር ልባችን ውስጥ እንዳለ ይፈረዳል። ስለዚህ ቶሎ የሚሸነፈው የትኛው ነው ማለት ነው? ያ ተነፈፈኛ ነው። ጎበስ። ሰላም ለሁሉ። ወመላከ ደማይ